የመጀመሪያው ዝርዝር ዜና አልፋለሁ ከኛ ጋር አሁኑ የታላቁ የኢትዮጵያ ዳሴ ግድብ አንደኛ አመት በዓል መጋቢት 23 እና 24 ይከበራል። በግንባታው የአንድ አመት ቆይታ የታየውን የጋራ ተሳትፎ ለማስቀጠልና ተነሳሽነቱን ለማጠናከር የተለያዩ ዝግጅቶች መኖራቸውን የግንባታው ብሔራዊ አስተባባሪ ኮሚቴ አስታውቋል። ዝርዝሩ በሰላማዊ ካሳ ተዘጋጅቷል። የታላቁ የኢትዮጵያ ዳሴ ግድብ ግንባታ መጀመር የአንደኛ አመት በዓል መጋቢት 23 እና 24 ይከበራል። በዓሉ በግድቡ ግንባታ የታየውን የጋራ ተነሳሽነት ለማስቀጠል ያለሙ ዝግጅቶችን አካቷል። በክብረ በዓሉ እንዲካሄድ የታቀደለት በከፍተኛ ባለስልጣናትና በአባይ ተፋሰስ ሀገራት ልዑካን መካከል የሚካሄደው የእግር ኳስ ግጥሚያ ሀገራቱ በግድቡ ግንባታ ላይ ያላቸውን የጋራ አቋም የሚያሳዩበት ነው ብለዋል አቶ ሬድዋን ሁሴን የታላቁ የኢትዮጵያ ዳሴ ግድብ ብሔራዊ አስተባባሪ የስራ አስፈጻሚ ኮሚቴ አባል። የዲፕሎማቶችና የመንግስት ኃላፊዎችን የስፖርት እንቅስቃሴ አንዱ ነው የእግር ኳስ የተካተተው። ይሄ ባንድ በኩል የህዳሴው ግድብ የውጭ ፖሊሲያችንም ትክክለኛነት ማረጋገጫ ነው ያለው አለ። በሌላ በኩል የልማትና ዲሞክራሲ አቅጣጫዎቻችን ስኬት አንዱ ምልክት ነው፣ የቀጣይ ስኬታችንም መሰረት ነው ያለው አለና ዲፕሎማቶቹ በዚህ ጉዳይ ላይ ከኛ ጋር አብረው ሲጫወቱ አንድም እለቱን እየዘከሩ ነው፣ ሁለትም በእርግጥም ይሄ የህዳሴው ግድብ ኢትዮጵያ ያደገች ለሌላውም የሚተርፍ በጋራ ምናድግበት በመልካም ተጠቅመጣቀም ላይ የተመሰረተ አቅጣጫ ይዘን እንደምንሄድ። የባአሉን ኪነጥበባዊ ዝግጅቶች አስመልክቶ ንግግር ያደረገው አርቲስት ሰራዊት ፍቅሬ በግንባታው የአንድ አመት ጉዞ በዘርፉ የታቀደውን ያህል ባይሰራም ባአሉን ተከትሎ የተጠናከረ እንቅስቃሴ እንደሚኖር ተናግሯል። የኪነጥበብ ሰዎች በርካታ ሆነን እዛ ቦታ ላይ ሄደን ቃል ገብተንም ነበር። ነገር ግን በተለያዩ ምክንያቶች በተጠበቀው ልክ ብዙ ስራዎችን እስካሁን ድረስ አልሰራንም። አሁን ግን በደንብ ለመነቃነቅና ለመንቀሳቀስ እየታሰበ ነው ያለው። እንግዲህ አሁን በልደቱ ልንጀምር ነው። በዓሉ ከዋዜማው ጀምሮ በአዲስ አበባ ስቴዲየም የስፖርታዊ ዝግጅቶችና 18 ድምፃውያን በሚገኙበት የሙዚቃና የመዝናኛ ፕሮግራም ይከበራል። በተመሳሳይ በዓሉ የግድቡ ግንባታ በሚካሄድበት ስፍራ በተለያዩ የመዝናኛ ዝግጅቶች እንደሚከበር ተገልጿል። አቶ ሬድዋን ሁሴን እንደተናገሩት የግድቡ ግንባታ ይፋ ከተደረገበት ጊዜ አንስቶ በህብረተሰቡ ዘንድ የታየውን ከፍተኛ መነሳሳት ተምሳሌት ሆኖ ለኢትዮጵያ ሕዝብ የተበረከተው ዋንጫ በሁሉም ክልሎች ለእይታ ማቅረብና ተነሳሽነቱን ማስቀጠል ሌላው ለበዓሉ አከባበር የተያዘ ቅድ ነው። ዛሬ ለህዳሴው አስተዋጽኦ ማድረግ አቅም ያልነበረው ሰው በቀጣይ አመታትም በምንፈጥረው የስራ ድል ፈጠራና የዜጎቹን ገቢ ለማሳደግ በምንሰራው ስራ ቦን የመግዛት ተጨማሪ ድጋፍ የማረጋቀም እየፈጠረ ነው የምንሄደው ማለት ነው። ይሄ ሞመንተም ከዚህ ግድብ ባሻገር ለሚሄድ ሌላ የልማት አቅም ጭምር መፍጠር በሚያስችል አቅጣጫ ነው። ይህን ግድብ በመስራት ብቻ አንረካም የሚል ነው። ይሄ ጅምር ነው። ይሄ ግድብ የሚያሳየን ይህን ያክል ለካ መስራት እንችል ነበር ወይም መስራት ጀምረናል የሚል እልህ ነው እንጂ የሚፈጥረው የስኬት የመጨረሻው ጣር አይደለም የሆነው፣ መጀመሪያው ነው የሚሆነው። ይህን ያክል መስራት ከቻል እንቀጥላለን። በሌላ በኩል ኢትዮጵያ፣ ግብጽና ሱዳን ታላቁ የኢትዮጵያ ዳሴ ግድብ ግንባታ የሚኖረውን ጠቀሜታና ስጋት የሚያጣራ ዓለም አቀፍ የባለሙያዎች ፓናል ለማቋቋም ተስማሙ። የግድቡ ግንባታ የሀገራቱን ተጠቃሚነት የሚያረጋግጥ መሆኑንም የሶስቱ ሀገራት የውሃ ሚኒስትሮች ገልጸዋል። ለዝርዝሩ አዲሱ መሸሻ። ኢትዮጵያ 80 ቢሊዮን ብር የሚጠይቀውንና 6000 ሜጋዋት የኤሌክትሪክ ኃይል የሚያመነጨውን የህዳሴ ግድብ ግንባታ የዛሬ አመት ገደማ ይፋ ማድረጓን ተከትለው ከታችኞቹ የተፋሰሱ ሀገራት በኩል ግድቡን በተመለከተ የተለያዩ አስተያየቶችና ስጋቶች ሲሰነዘሩ ነበር። የኢትዮጵያ መንግስት ግን የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በታችኞቹ የተፋሰሱ ሀገራት በኩል የሚያመጣው አንዳችም ጉዳት እንደሌለ አረጋግጧል። ይልቁንም የኃይል አቅርቦትን በማረጋገጥና ደለልን በማስቀረት ረገድ ከፍተኛ ጠቀሜታ እንደሚኖረውም ነው ያመለከተው። ይህንንም የባለሙያዎች ቡድን ተቋቁሞ ሊያጠናው እንደሚችል በገለጸው መሰረት ከሶስቱ ሀገራት የተውጣጡ ተወካዮችና ዓለም አቀፍ ባለሙያዎች የተካተቱበት የሶስትዮሽ ቡድን ለመመስረት መግባባት ላይ ደርሷል። ኮሚቴው ከግብጽ፣ ሱዳንና ኢትዮጵያ እያንዳንዳቸው ሁለት ሁለት አባላት በአጠቃላይ 6 አባላት የሚወከሉበት ሲሆን አራቱ ደግሞ በጋራ ስምምነት የሚመርጧቸው ዓለም አቀፍ ባለሙያዎች ይሆናሉ። የሶስቱም ሀገራት የውሃና ኤነርጂ ሚኒስትሮች በሂልተን ሆቴል በጋራ በሰጡት መግለጫ በዓለም አቀፍ ባለሙያዎች መረጣና ማንነት ከመግባባት ላይ መድረሳቸውን ይፋ አድርጓል። ስምምነትም ተፈራርሟል። የግብጽ የውሃ ሀብትና መስኖ ሚኒስትር ዶክተር ሺሻም ካንድል በኢትዮጵያና በሌሎቹ የተፋሰሱ ሀገራት ለሚካሄደው ልማት ሀገራቸው ድጋፏን ትችራለች፣
በሀገራቱ የሚገኙ የመገናኛ ብዙሃን የተፋሰሱ ሀገራት ህዝቦችን ትስስር ለማጠናከርና የትብብር መንፈስን ለማዳበር መስራት እንዳለባቸው በመጠቆም We are pro development in Ethiopia and all the upper Nile riparian countries we believe እኛ የኢትዮጵያና የተፋሰሱ ሀገራት ልማት ደጋፊዎች ነን የያንዳንዳችን እድገት የሁላችንም ፍላጎት ነው በትብብር በመስራት የናይል ኢኒሼቲቭ መርህን ተግባራዊ ማድረግ ይገባናል የጋራ ተጠቃሚነትን ያረጋግጥና ጉዳት የሌለው ስራ እንዲሰራ እንፈልጋለን እንደ ዶክተር ሂሻም ገለጻ አባይ ለተፋሰሱ ሀገራት የትብብር እንጂ የግጭት ምንጭ ሊሆን አይገባም ምክንያቱም እሳቸው እንደሚሉት በሌሎቹ የኢኮኖሚ ዘርፎች የግብጽ ባለሀብቶችና ህዝብ ከሌሎቹ የተፋሰሱ ሀገራት ያላቸው ትስስር ጠንካራ ነውና ለማሳየነትም ኢትዮጵያን አንስተዋል The investment of the Egyptians in the market here now it's over $2 billion. This is the largest. በኢትዮጵያ ውስጥ ከሁለት ቢሊዮን ዶላር በላይ ኢንቨስት አድርገናል። ይህም በሌሎች የአፍሪካ ሀገራት ካደረግነው ኢንቨስትመንት ከፍተኛው ነው። እኛም ከፍተኛ የስጋ ምርት ከኢትዮጵያ እንወስዳለን። ይህ ደግሞ ለእንስሳት አርቢዎች ትልቅ የገበያ እድል ነው። እናም ለትብብር አመቺ የሆኑ ሁኔታዎችን በመፍጠር የጋራ ተጠቃሚነትን ማጎልበት ይገባናል። እኛ የአባይ ጉዳይ የትብብር መነሻ እንጂ ያለመግባባት መንስኤ እንዲሆን አንፈልግም ከግብጽ አቻቸው የተመሳሰለ ሐሳብ የሰነዘሩት የሱዳን የውሃብት ሚኒስትር ፕሮፌሰር ሰይፈዲን አህመድ አብደላ ሀገራቱ የደረሱበት ስምምነት በጋራ ሰርተው በጋራ ለማደግ ያላቸው ፍላጎት የሚያንጸባርቅ ነው ታላቁ የኢትዮጵያ ህዳሴ ግድብ ለሶስቱ ሀገራት ኢኮኖሚያዊ እድገት ከፍተኛ ሚና እንደሚኖረው በመግለጽ This is the beginning of cooperation between the three countries you see ይህ በሶስቱ ሀገራት መካከል ሊኖር ስለሚገባው ትብብር የመጀመሪያው ምዕራፍ ነው። የስምምነቱ የመጨረሻ ግብም በሀገራቱ መካከል ኢኮኖሚያዊ ውህደትን ማምጣት ነው። የሶስቱን ሀገራት የጋራ ተጠቃሚነት የሚያረጋግጥ የግድብ ግንባታ እንደሚሆንም አምናለሁ። በጋራ ተባብረን ከሰራን ለሀገራቱ ህዝቦች ብልጽግናና ደህንነት የሚጠቅም ፕሮጀክት ነው። የሶስትዮሽ ኮሚቴው እስካሁን ድረስ ሶስት ተከታታይ ስብሰባዎችን አካሂዷል ሁለቱም በኢትዮጵያ አንዱን ደግሞ በሱዳን ኮሚቴው በ9 ወራት ውስጥ ስራውን ያጠናቀቃል ተብሎ የሚጠበቅ ሲሆን ጊዜው እንዳስፈላጊነቱ ሊረዝምና ሊያጥር የሚችልበት ሁኔታ እንዳለ መረጃዎች ያመለክታሉ የኮሚቴው ሪፖርት ይፋ በሚሆንበት ሰዓት ታላቁ የኢትዮጵያ ህዳሴ ግድብ በታችኞቹ ተፋሰሱ ሀገራት ምንም አይነት ጉዳት እንደማያስከትል የሚያሳይ ሪፖርት እንደሚያወጣ እምነቴ ነው ይላሉ የፌድሪ የውሃና ኢነርጂ ሚኒስትር አቶ አለማየሁ ተገኑ ያቀረቡት ስጋቶች በሙሉ ከአስቀድመን ያየናቸው ስለሆነ በእኛ በኩል የሚያሰጋን ምንም ነገር የለም